የቀመር ሚዲያ ቤተሰቦች እንዲሁም ገናል አልተቀላቀላችሁ السلام عليكم ورحمة الله وبركاته لجناتشن النستواغا المن كمشمت عن الزناغا راساتشن اللملوت يمجمري عربجان الرامد الله ملكام سراتشن يود اللنزند لليلو شيرن لادر بكامر ميديا اغار افاج جزين بما سالف استماري وقتن يشمتو كامر ميديا ولنتناوي برهان بنبي الله موسى زمن عند بتعم دهنت ياغوسا قلاچو لزمنات بچگرنا برها بيونورو بالنا ميستنبرو يهون انجي ينن هولو زمنات بسبر اسالفوال እናም ከለታት አንድ ቀን በቤታቸው ጋደም ብለው ሳለ ሚስት ለባለቤቷ ሙሳ አላህን ማናገር የሚችል ነብይ ነው አይደል ብላ ተጠይቀዋለች። ባልየውም አዎን ይላታል። ታዲያ ለምን እሱ ጋር ሄደን ስለሁኔታችን አንነግረው አላህንም ስለኛ ያናግረው ሀብታም እንዲያርገን ቀሪ ህይወታችንን በድሉት እንድንኖርም ይጠይቀልን አለችው። ባለም በሚስቱ ሐሳብ ይስማማና ለሊቱ እንደነጋ ጉዞ ወደ ሙሳ አለይሂ ሰላም ቤት ይጀምራሉ። ልክ በአካባቢው እንደደረሱ ነብይ አላህ ሙሳን አገኛቸው። ስለ ደህነታቸው ነግሯቸው በዚህ ጉዳይ እሳቸው አላህን እንዲለምኑላቸው ጠየቋቸው። ሙሳ አለይሂ ሰላምም አላህን ለመኑላቸው። الله سبحانه وتعالى موسى هوي اني انزيهن سوج بچروتاي لاند عامت يحل حبتا ما درغاچوالو عند عامت خالفم ود نبروبت دهنت املساچوالو بلو ملسلاچو اساچوم طندوچو غار بمهيد الله دعاچون مستجاب اندا درغلاچو حبتامم اندميهونو نغرواچو انام ግል አንድ አመት ብቻ እንደሚቆይ አከለው ነገሯቸው። እነዚህ መስኪኖችም የሰሙትን ማመን ተሳናቸው። በአጭር ጊዜ ውስጥ ካላሰቡበት መንገድ ሀብታም መሆን ጀመሩ። ማንንም ከሚኖረው የተሻለ ኑሮ መኖር ጀመሩ። እናም አንድ ቀን የህጅ ብለህ ሚስት ለባሏ እንዲህ አለችው፣ ይህ ጸጋ የህድሎት ለአንድ አመት ብቻ እንደሚዘገይ ታውቃለህ አይደል? ስለዚህ በዚህ ንብረታችን አንድ መልካም ስራ እንስራ አለችው። ባልየውም ለሷ ጥሩ ነበርና በሐሳቧ ተስማማ። ከዚያም በከተማዋ ግንባር ቦታ ላይ አደባባይ መልክ አንድ ትልቅ ቤት ይገነቡና ሰባት በር አበጁለት። ለሰዎችም መተላለፊያ ሰሩ። ቤቱ ተገንብቶ ካለቀ በኋላ እዛ ቤት ውስጥ ምግብ ያዘጋጁ ለአላፊ አግዳሚ ጧት ማታ ምግብ ያቀርቡ ጀመር። በዚህ ሁኔታ ሳሉ ወራት አስቆጠሩ። ሙሳ አለይሂ ሰላምም በትኩረት ይከታተሏቸው ነበር። ማይደርስ ቀን የለምና ያ የተወሰነላቸው ቀን ቀጠሮ ጠብቆ ከቻለ። እነሱ ግን የቀጠሮ ቀኑ ሁላ ትዝ አላላቸውም ነበርና በሥራቸው ተጠምደዋል። ያ ቀጠሮ ቀናቸው በድጋሚ አለፈ። እነሱ ግን ያው ናቸው፣ ምንም አልቀነሱም፣ ብቻ በሥራቸው ተጠምደዋል። ሙሳ አለይሂ ሰላም ባዩት ነገር በመገረም ያ ረብ قال يقبلላቸው ለአንድ አመት መሆኑ ሳለ እንዴት እስካሁን አልደህዩም ብለው አላህን ሱብሃነሁ ወተዓላ ጠየቁ። እዚህ ጋር እሳቸው ሰዎቹን ለመመቃኘት ሳይሆን የአላህን ህክማ ለማወቅ ነበር። ቸር የሆነው አላህ ሱብሃነሁ ወተዓላ ሙሳ ሆይ ለነዚህ ጥንዶች ከጸጋ በሮች አንዲትን በር ከፍተላቸው፣ እነሱ ደግሞ ሰባት በር ከፍተው ባሪያዎችን መቀለብ ጀመሩ። ሙሳ ሆይ እነሱ ይሄን ሲያደርጉ አይቼ
የከፈት ኩላቸውን በር መዝጋት ከበደኛል። የብነ አደም አንፊቅ ዩንፈቅ አለይክ። አንተ አደም ልጅ ሆይ ስጥ፣ አላህ ጀለ ወዓላ ይሰጥሃልና። ዛሬ ያቀረብኩላችሁ አስተማሪና መሳጭ ታሪክ ይህንን ይመስል ነበር። የተለያዩ መሳጭና አስተማሪ ታሪኮችን ለማግኘት ከረምዝ ቻናል ጋር ተከታይ ይሁን። ዛሬ ያቀረብኩላችሁ ፕሮግራም ይህንን ይመስል ነበር። በቀጣይ እስከምንገናኝ አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።